ሰላም ጤና ይስጥል እንደምንሰነበታችሁ ሀና ነኝ ከሀና ጂወሎስ በድጋሚ ስለተገናኘ ደስ ብሎኛል በዛሬ ዕለት የምንነጋገርበት ርዕስ ስለ ይሆናል ጎመን ለስኳር ህመም ስለሚሰጣቸው ጥቅሞች በውስጡ ስለያዛቸው ንጥረ ነገሮች በተለየ መልኩ ደግሞ ጎመንን በሰባት መልኩ ለስኳር ህመም ተስማሚ የሆነ የአመጋገብ ስርዓቶችን አካትቼ ለቀጣዮቹ 1ስርና አስራ አምስት ደቂቃዎች አብሬያችሁ ቀያለሁኝ ለቻናሉ ቤተሰብ የሆናችሁ በደጋሚ እንኳን እንድናመጣችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑ እንደዚሁም የደውሉን ምልክት በመጫን ደግሞ በተከታታይ የሚወጡ ትምህርቶች እንዲደርሳችሁ ይሆኑ በዚህ ቻናል በየሳምንቱ ለስኳር ህመምና እንክብካቤው እንደዚሁም ደግሞ ጥንቃቄ የሚያስፈልጉ ትምህርቶችን እያዘጋጀን እናሰራጫለን ነገር ግን በአልጎሪዝሙ ምክንያት ብዙ ሰዎች ትምህርቱ እየደረሳችሁ ስላልሆነ እንግዲህ ትምህርቱ የሚደርሳችሁ ሰዎች ለሌሎችን በማጋራት ሌሎች ከዚህ ትምህርት ተጠቃሚ እንዲሆኑ በተለያየ ሶሻል ሚዲያዎቻችሁ ላይ ትምህርቶቹን እንድታሰራጩ በዚህ አጋጣሚ አደራ ላለሁኝ ማለት ነው እንግዲህ ጎመን በተለይ ደግሞ አሁን ባለንበት ወቅት በሀገራችን የክረምት ወቅት ነው እንደ ልባችን የምናገኘው ባለን በጓራችን በአካባቢያችን ጎመን ዘራችንን ብትናደርገን በቀላሉ በሁለት በሶስት ሳምንት ውስጥ አብቅላል ልንመገበው የምንችል ምግብ ነው ጎመን በአለም አቀፋዊ ሁኔታ በተለያየ የአሰራር አይነት ይሰራል ብዙዎች ይመገቡታል እኛ ሀገር ደግሞ ለየት ያለ ከባህልም ከጤንነትም አንጻር ለየት ያለ ግንኙነት አለን ከጎመን ጋር ና ለስኳር ህመም ግን እንዴት አድርገን መመገብ እንዳለብን ቅድም እንዳልኩት ሰባት አይነት አሰራሮችን እኔ በተለይ የምጠቀምባቸውን በብዛት አብሬ ያካትቻለሁ ከዚህ ትምህርቱ ጋር ከስከ ትምህርቱ መጨረሻ አብረውን ይቆዩ እንግዲህ ወደ ሌሎቹ ነጥቦቼ ከመሄዴ በፊት ጎመን በውስጡ የያዛቸው ነጥረ ነገሮች ምንድን ናቸው በውስጡ ያለውን ነገር ስናውቅ ለመብላት ምንም አያዳግተንም ማለት ነው በአንድ ኩባያ የበሰለ ጎመን ወይም ደግሞ 130 ግራም ያህል አካባቢ ነው ያለው ካሎሪ 36 ኪሎ ካሎሪ ብቻ ነው በጣም ትንሽ ነው 36 ኪሎ ካሎሪ ፕሮቲንም አለው በውስጡ ጎመን 25 ግራም አለው የተወሰነ ፋት አለው እሱም ግን ጤናማ የሆነ ፋት ነው 0 ነጥ አምስት ነው ያለው ፋት እንግዲህ ኦሜጋ ፍሪ የምንለው የፋት አይነት ስለሆነ እሱ ለበርካታ ጤንነቶች የሚያግዝ የሚደግፍ ነው በኋላ ላይ ስለ ጥቅሞች ስንዘረዝር ለየትኛው የጤና ጥቅም እንደሚሰጥ አብሬ አያይዥ ይገልጻለሁ ካርቦሃይድሬትም አለው ጎመን በውስጡ አንዳንድ ጊዜ አትክልቶች ካርቦሃይድሬት ያላቸው አይመስልንም። ነገር ግን ካርቦሃይድሬት አለው ሰባት ነጥብ ሶስት ግራም ካርቦሃይድሬት አለው አንድ ኩባያ የበሰለ ጎመን ነገር ግን በውስጡ ከፍተኛ የሆነ ፋይበር ስላለው ሁለት ነጥብ ስድስት ግራም የሆነ ፋይበር ስላለው ያጣፋዋል ማለት ነው በውስጡ የያዘውን ካርቦሃይድሬት ደግሞ ኮምፕሌክስ ካርቦሃይድሬት የምንለው በፍጥነት ወደ ስኳርነት የማይቀየር ግን ሰውነታችን የሚያስፈልገው የካርቦሃይድሬት አይነት ስለሆነ ጤናማ ካርቦሃይድሬት ነው ያለ ስጋት እንደለባችን መመገብ እንችላለን የተወሰነ ስኳርም በውስጡ አለው አንድ ነጥብ ግራም የሚሆን አለው ከዛ በተጨማሪ ደግሞ በርካታ የሆኑ ቫይታሚኖችና ሚኒራሎችን በውስጡ አካቷል ለምሳሌ ቫይታሚን ኤ አንድ ኩባያ ብቻ በቀን በመመገብ በቀን ውስጥ ከሚያስፈልቀን 98 ፐርሰንቱን የቫይታሚን ኤ መጠን ከዛ ማግኘት እንችላለን ማለት ነው ቫይታሚን ሲም አለው በውስጡ ወደ 21 ሚሊግራም የሚሆን 35 ርት በቀን የሚያስፈልገንን ቫይታሚን ኬ ለደም ረጋት የሚጠቅም ነው 493 ኤምሲጂ ማይክሮግራም አለው በቀን ውስጥ ከሚያስፈልገን እንግዲህ 410 ፐርሰንት ያህሉን ያጠቃልላል እና እንግዲህ በኋላ ላይ ስለ ጥንቃቄ ስንነጋገር ለምን እንደሆነ መጠንቀቅ ያለብን ጎመንን አብረን ንገልና ያለን እንገልጻለን ቫይታሚን ቢ ያለው በውስጡ ፎሌት አለው ፎሌት በጣም ለብዙ ነገር ጠቃሚ ነው በተለይ ደግሞ በእርግዝና ላይ ያሉ እህቶቻችን ጎመንን አዘውትረው ቢመገቡ ፎሌትን እንደለባቸው ሊያገኙ ይችላሉ ፎሌት ደግሞ በፅንስ ላይ ከሚደርሱ ችግሮች የመታደግ በርካታ የሆነ ሀይሎች አሉት አሁን ወደዛ ዝርዝር አልገባ ካልሲየም አለው ለአጥንት ጤንነት እንግዲህ ሴትም ሆን ወንድ ከተወሰነ እድሜ በኋላ አጥንቶች የመሳሳት ችግር ይታያሉ እና ጎመንን አዘውትረን የዕለት ዕለት ምግባችን ውስጥ በማካተት ከዛ መጠበቅ እንችላለን አይረንም አለው አይረን ደም እንግዲህ እንዲሰራ ከሚያደርጉት ንጥረ ነገሮች አንዱ ነው አንድ ሁለት ነጥ ሚሊግራም አለው ማግኒዚየም አለው ማግኒዚየም እና የስኳር መጠን ማስተካከልን በብዙ ትምህርት ገልጫዋለው እና ስለ ማግኒዚየም የሰራትን ቪዲዮ ያላያችሁ ሰዎች መለስ ብላችሁ እንድትመለከቱ ተጋብዛለሁ ፖታሲየምም አለው በውስጡ ወደ 296 ሚሊግራም በቀን ከሚያስፈልገን 6 ያህል ፖታሲየም አለው በውስጡ ስለጎመን እንግዲህ ስናይ በተለይ በሀገራችን የወቅት የወር ጎመን የሚባላለ የአመት ጎመን የሚባላለ በተለያዩ አለማት ደግሞ በተለያየ ስም ይጠራል ለምሳሌ ኬል የሚሉት ይሄ በፍጥነት የሚደርሰው እኛ የወር ጎመን የምንለው ነው እንደዚሁ ደግሞ ኮላር ግሪን የሚሉት ደግሞ እኛ የአመት ጎመን የምንለው ቅጠልነቱ ወፈር ያለው እንደዚህ ሲታይም ነፀብራቃዊ ሻይኒ የሚያደርገው የጎመን አይነት ነው በርካታ የሆኑ ንጥረ ነገሮቹ ኬል ከምንለው ወይም በፍጥነት ከሚደርሰው ተተክሎ ከሚደርሰው የጎመን አይነት ጋር አንድ አይነት ነው ነገር ግን ይሄ ኮለር ግሪን የምንለው ትንሽ በርከት ያለ የካልሲየም መጠን በውስጡ አለው አስራ ስምንት ፐርሰንት የሚበልጥ ከዛ ከኬሉ እና ለአጠንት ጤንነት ከሆነ እንግዲህ ጎመንን የምንመገበው ስፔሲፊካሊ ይህንን አይነት ጎመን መምረጡ ጥሩ ነው ላለሁኝ ታዲያ በውስጡ ያሉትን ንጥረ ነገሮች ከተመለከትን ለስኳር ህመም የሚሰጣቸው ጥቅሞች ምንድናቸው ሰባት ያህሉን ለስኳር ህመም የሚሰጡትን ጥቅሞች ዘርዝሪያቸው አሉ ግን ከዛ በላይ በርካታ የሆኑ ጥቅሞች አሉት የመጀመሪያው የስኳር መጠናችንን በማረጋጋት ነው እሱም የሚሆነው በውስጡ ባለው ፋይበር ምክንያት በፍጥነት ካርቦሃይድሬት ቢኖረውም ግን ያ ካርቦሃይድሬት በፍጥነት ወደ ግሉኮስ ስንተቀይሮ ስኳራችን ከፍ እንዳያደርግ ቀስ ያለ የመፈጨት ስርአትን እንዲፈጥርልን ያደርጋል በዛ የተነሳ ደግሞ የስኳር መጠናችን በተረጋጋ መልኩ ሬጉሌትድ ይሆናል ማለት ነው ከዛ በቀጠለ ደግሞ ለልብ ጤንነትም በርካታ የሆኑ ጥቅሞች አሉት ቅድም እንደዘረዘርኩት እንግዲህ ፋይበር አለው ፖታሲየም ፖታሲየም ለልብ ጤንነት በጣም ወሳኝ ነው በውስጡ ባሉትም አንታይኦክሲዳንት ምክንያት ለልብ ጤንነት ወሳኝ ነው ለልብ ጤንነት ብቻ ሳይሆን ደግሞ የብለድ ፕረሻችን ወይ የደም ግፊታችንም ከፍ እንዳይል ይረዳል ከዛ በተጨማሪ ደግሞ የኮሌስትሮል መጠናችንም እንዳይጨምር ይረዳል ምክንያቱም በውስጡ ያለው ፋይበር እንደዚህ መጥፎ ኮለስትሮል የምንላቸውን እየገፋ እያጠበ ማውጣት ሀይል ስላለው ማለት ነው እንደዚሁም ደግሞ ሰውነት ክብደታችንን ለመከላከልም በጣም ወሳኝ የሆነ ጥቅም የሚሰጥ ነው ጎመን በውስጡ ባለው ፋይበር ምክንያት ሆድንም ደግሞ ቶሎ የሚያጠግብ ስለሆነ አንደኛ በጣም ብዙ እንዳንበላ ያደርገናል በውስጡ ያለው ካሎሪ ደግሞ ትንሽ ስለሆነ ብዙ እንኳን ብንበላ ወደ ውፍረት የመቀየሩ ሀይሉ በጣም ያነሰ ስለሆነ በኋላ ላይ ደግሞ በምን አይነት መልኩ መመገብ እንደምንችላቸው ስዘረዝር በዚህም ይቻላለ ወይ ብለን በተለይ ደግሞ ስፍረት ለመቀነስ የምንሰራ ሰዎች በነዚህ አይነት መልኮች መጠቀም ስለምንችል እንደዛ ማድረግ እንችላለን ሌላው ነገር ደግሞ የሆዳችን ጤንነት እንዲጠበቅ ያደርጋል የሆድ ጤንነት የተስተካከለ መሆን የስኳር ህመማችን የተስተካከለ ለመሆን በጣም ወሳኝ የሆነ ነገር ነው የሆድ ጤና የህወድ ጤንነት ችግር ያለበት ሰው የስኳር መጠኑን የማስተካከል በጣም ከባድ ነው እና የህወድ ጤንነታችንን መጠበቅ ማስተካከል አመጋገባችንን መምረጥ የወድ ችግር ሲኖርብን ቶሎ ብለን ወደ ህክምና ሄደን ችግሩን በጊዜ መፍታት በጣም ወሳኝ ነው ለሌላ ጊዜ በሰፊው ስለ ጤንነትና የስኳር ህመም ግንኙነት እና እንዴት አድርገን ማስተካከል እንዳለብን ራሱን የቻለ ቪዲዮ አዘጋጅቼ ወደ እናንተ አቀርባለሁ ማለት ነው እንግዲህ ባለው በፋይበር መጠን እንደዚሁም ደግሞ ጎመንን ስንበላ ማይክሮባዮም አሉ የሆድ ጤንነታችን እንዲጠበቁ የሚረዱ ውፍረታችን እንዲቀንስ የሚረዱ ማይክሮባዮም እነዛ ምግብ አፈጫጭ ስርዓታችንን የሚያስተካክሉ እነሱን በደንብ እንድናመነጭ ስለሚረዳን ጎመን ሌላው እንግዲህ ጥቅሙ የምግብ መፈጨት ስርአትን ማስተካከል ነው በቀጣይነት ደግሞ የደም መርጋት እንዳይፈጠር ያደርጋል የስኳር መምተኛ ስንሆን የደም መርጋት በደም መርጋት የመጠቃት እድላችን ሰፊ ስለሆነ እንደ ጎመን ጎምን የመሳሰሉትን ምግብ በቫይታሚን ኬ ከፍ ያሉ ምግቦችን በመመገብ የደም መርጋትን መቆጣጠር እንችላለን እንግዲህ የደም መርጋት በጣም ክፉ ጤንነት ከሚሰጡ የጤና ችግሮች አንዱ ነው ለሱ ብቻ ሳይሆን በጊዜ ያልተያዘ የደም መርጋት ህይወትን እስከ ስለሚደርስ በተለያየ ቦታ ሊሆን ይችላል ያ ደም የሚረጋው ያንን ለመቆጣጠር ጎመንን መብላት በጣም ጥሩ ነው እነዛ ደግሞ የደም መርጋት ምልክቶች ምን እንደሆኑም ደግሞ እንድትማሯቸው እንድታውቋቸው በዚህ አጋጣሚ ያደራ ላለው ምክንያቱም ቅድም እንዳልኩት የደም መረጋት በተለያየ በሳምባ ውስጥ ሊሆን ይችላል በግራችን ሊሆንላል በግ በእጃችን ላይ ሊሆን ይችላል በተለያየ ቦታ የሚፈጠሩ የደም መረጋቶች ህይወትን እልፈት እስከ መስጠት ድረስ ስለሚዳርጉ ከዚህ ጋር ተያይዞ ጎመንን አዘውትሮ መመገብ ለስኳር ወንተኛ ብቻ ሳይሆን ለማንም ሰው በጣም ጠቃሚ ነው እንደዚሁም ደግሞ የአጥንት ጤንነትን በመጠበቅ ቅድም እንዳልኩት በምግቤ ላይ እድሜ ከሰላሳ አምስት እና ከዛ በላይ ሲሆን የሴትም የወንድም የአጥንት መሳሳት ችግር ይገጥማልእና እና ያ እንዳይከተል እንግዲህ ጎመን በውስጡ ባለው ከፍተኛ የሆነ ካልሲየም ምክንያት የአጥንት መሳሳት እንዳይከሰት ያደርጋል እንደዚሁ ደግሞ ከስኳር መምጋ ተያይዞ የሚመጡ የተለያዩ የአጥንት ጤንነት ችግሮች እንዳይከሰቱም ስለሚያግዘን ያንን መመገብ ይችላል እንደገና ለማስታወስ እንግዲህ ለአጥንት ጤንነት ከሆነ የምንመገበው የወሩን ጎመን ሳይሆን ይህ በአመት የሚደርሰውን ጎመን ብንመገብ ከፍ ያለ ካልሲየም መጠን ስላለው ማለት ነው እንደዚህም ደግሞ በስተመጨረሻ ለዲቶክሲፊኬሽን ወይም ደግሞ በውስጣችን ያሉ መርዛማ ነገሮችን እጥብ አድርጎ ለማውጣት የመርዳት ከፍተኛ ኃይል አለው ዲቶክሲፊኬሽን እንግዲህ ኬል በውስጡ ባለው ሰልፈር የተባለ ኮምፓውንድ ምክንያት ይሄ የዲቶክሲፊኬሽን ጉበታችን በአግባቡ በውስጣችን ያለው መርዛማ ነገሮች ገፍቶ እንዲያወጣ ይረዳዋል እና ጎመንን በተለያየ መልኩ ብንበላው እንደዚሁ ደግሞ እንክብል መልክም አለ በተለያዩ አገሮች ግን እኔ ፍሬሹን ተቆርጦ ተዘጋጅቶ የሚበላውን ብንበላው ዲቶክሲፊኬሽን የሚሁን ለሌሎቹም የጤና ችግሮች በጣም ዋና ጠቃሚነት አለው ማለት ነው እንግዲህ ይህን ያህል በርካታ ጥቅሞች እንደሚሰጡት አየን ቅድም ላይ ደግሞ በውስጡ ስላሉት ንጥረ ነገሮች ተመለከትን ታዲያ በምን መልኩ ነው ልንመገበው የምንችለው ከዚህ ቀጥዬ ለስኳር ህመም የሚስማሙ ሰባት አይነት የጎመን አሰራሮችን ዘርዘር አድርጌ ወደ እናንተ አቀርባለሁ ሰፈን በሽንኩርት አቆላልተን በነጭ ሽንኩርት አድርገን አሳምረን የምንመገበው ራር አይነት ነው እሱን በእንጀራ እንግዲህ እንጀራ በተለይ በምንመገብበት ሰዓት ይህንን ጎመን ሰፋ አድርጎ መመገብ ይረዳል ያግዛል በካርቦሃይድሬት ኮንቴንቱ ያነሰ ስለሆነ እንደዚሁም ደግሞ በካሎሪም ያነሰ ስለሆነ ከእንጀራ ጋር ስንመገበው ስኳር መጠናችን በፍጥነት ከፍ እንዳይል ስለሚረዳን ስለሚያግዘን ማለት ነው እንደዚሁም ደግሞ በቀጣይነት በቀጣይነት ደግሞ እንደዚሁ የምናየው ጎመንን በሰላጣ መልኩ ልንመገበው እንችላለን በጣም ልዩና ጣዕም ያለው ነው ጎመንን በሰላጣ መልኩ በጣም አዘወትሬ ከምመገባቸው የምግብ አይነቶች አንዱ ነው ቀላል ነው አሰራሩም ጎመኑን በደንብ ጥብ አድርገን በውስጡ አሸዋ መሳይ አፈር መሳይ ነገሮች ካሉ እነሱን ርግፍ ርግፍ አድርገን ቅጠሉን ብጥስጥስ አድርገን ወይም ክትፍትፍ አድርገን ከቀይ ሽንኩርት ጋር ከቃሪያ ጋር እናደባልቅና ከዛ በኋላ ትንሽ የኦሊቭ ወይል ከላዩ ላይ ትንሽ የጨው ሎሚ አድርገን በደም አድርገን አደባልቀን ለአንድ ሰዓት ያህል መረነት ካረግ ነው በኋላ ጣሙን በደንብ ሶክ እንዲያደርገው ነው ጎመኑ ከዛ ምንፈልጋቸውን ደግሞ ሌላ ግብአቶች እንደተቀቀለ እንቁላል ሊሆን ይችላል የተለያየ ፍሬዎች ለምሳሌ የዱባ ፍሬን ጠቀማለሁ ኝኔ እንደዚሁ ቻይ ሲድም ደግሞ ትንሽ በተን ማድረግ ይቻላል ላዩ ላይ የተለያዩ ቅመሞችን አድርጎ በዛ መልኩ መመገቡ ደግሞ ሁለተኛው የጎመን አሰራሩ ነው በቀጣይነት ደግሞ እንደዚሁ መንገድ ላይ ምንገዛውን ወይም ከሱቅ የምንገዛውን ቺፕስ ከምንበላ የጎመን ችፕስ መስራት እንችላለን አሰራሩ በጣም ቀላል ነው እንደዚህ ፓንላይ ላይ ደግሞ ዘርጋ ያለ የብረት ሰሃል ላይ ጎመናችንን አጥበን በጨርቅ አድርቀን ከበተን ነው በኋላ ትንሽዬ ጨው ትንሽ ቁንዶ በርበሬ በተን እናድርገን ትንሽዬ ኦሊቮይል እጃችን ላይ እናደርግና ጎመኑን አሸት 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 አድርገን ዘርግት አድርገን ኦቨናችን ውስጥ እንከተወና ለአስር ደቂቃ ያህል ስናቆየው በደንብ ድርቅ ብሎ እንደ ችብስ እንትን እያለ ኩርሽም ኩርሽም እያለ እንመገበዋለን አንዳንድ ጊዜ እንግዲህ የምግብ የተለያዩ አማራጮች ስንፈልግ ወይም ቴሌቪዥን ስናይ ምናምን ስናይ ከሌሎች ጋር ችፕስ እና እንደዚሁም ደግሞ ፓፕኮርን የመሰሉ ነገሮችን ከምንመገብ ይሄንን በዛ መልኩ መመገብ እንችላለን ሌላው በጣም ደግሞ ወሳኝ የሆነው ሌላው ትልቁ ነገር ጎመንን ቁርስ ላይ ለማካተት እንደዚህ በስሙዚ መልኩ መመገብ እንችላለን አንደኛ የቁርስ ሀሳብም ይቀንስልናል ሁለተኛ ደግሞ ለዲቶክሲፊኬሽን ቅድም እንዳልኩት ጉበታችን በውስጣችን የሚከማቸውን መርዝ አጥቦ ለማውጣት ያግዘዋል በሰልፈር ከፍ ያለ ስለሆነ ጎመናችንን አጥበን ጭቅጭቅ አድርገን ብላይንደር ውስጥ በኋላ ብንፈልግ ግማሽ ሙዝ መጨመር እንችላለን ወይም ፓፓዬ መጨመር እንችላለን አናናስ መጨመር እንችላለን እሱን አድርገን ከፈጨን በኋላ እንደዚሁ አርጎ መጠጣት ነው በጣም ጣዕሙ ልዩ ነው የሚሰጠው የጤና ጥቅም ደግሞ ተገልጾ የሚያልቅ አይደለም እንደዚሁ ደግሞ ከተለያዩ የአትክልት አይነቶች ጋር እንግዲህ ብዙ ጊዜ ጎመንን ከድንች ጋር እንጂ ከዛ ውጭ ብዙ ሲሰራ አላይም በኛ እንግዲህ በባህላችን ወይም ደግሞ ባለሁበት አካባቢ ነገር ግን ጎመን ከምንም አይነት የአትክልት አይነቶች ጋር ሊሰራ ይችላል ጣም እንዲኖረው ያደርጋል እንደዚሁም ደግሞ አይናችን የተለያየ ከለሮች የተለያየ ነገሮች ሲያይ ደስ ይለዋል ውስጣችንም ደግሞ ደስ እያለው የምንበላው ምግብ ጤና ነው ማለት ነው እንደዚሁ ደግሞ ጎመንን በሱፕ መልኩ መጠጣት እንችላለን ጎመንን ምድብ ሱፖች ከሰራን በኋላ ብንፈልግ ከሽምብራ ከአተር ከባቄላ የተሰራ ሱፕ ሊሆን ይችላል ወይም ሾርባ እሱን ከሰራን በኋላ ልክ ልናወጣ ስንል ጎመናችንን በትንሹ ከትፍ አድርገን በደንብ ክትፍ አድርገን ከላዩ ላይ ጨመር አንድ ሁለት ደቂቃ ከበሰል ነው በኋላ አውጥተን መመገቡ በተለይ ደግሞ ከባቄላ ጋ እና ከቦሎቄ ጋር የሚሰራ ሾርባ ላይ አንደኛ የስኳር መጠናችን ከፍ እንዳይል ያደርጋል ሁለተኛ ደግሞ እንደዚሁ የተለየ ቫራይቲ የሆነ ምግብ እንድናገኝም ያደርጋል ጣሙ በጣም ልዩ ነው በነጭ ሽንኩርትን ዝንጅብልን እንጨምርበታለን ለየት ያለ ጣዕም ይሰጠዋል ስኳራችንም ከፍ እንዳይል ያደርጋል በውስጡም ያሉትንም ነጥረ ነገሮች እንድናገኝ ያደርጋል ሌላው ደግሞ እንደዚህ የሆነ በተለይ ፓስታና ሩዝ ነገርን አዞትሬ መብላት ካለብኝ በምንበላበት ጊዜ ከስጎ ይልቅ የምጠቀመው ጎመንን ነው ጎመንን ነው እንደ ስጎ የምሰራው ያ እንግዲህ በፓስታእና እና በሩዝ ውስጥ ያለውን የካርቦሃይድሬት መጠን ባላንስ እንዲያደርግልኝ ስለሚያደርግ ጎመኑን በደንብ አድርጌ በስሱ በቀጫጭኑ በደንብ አድርጌ ከትፌ ወይም ደግሞ መፈጨትም ከሆነ ፈጭቼ ከፓስታው ከተቀቀለ በኋላ እንደ ስጎ እሱን ነው የምጠቀመው እናንተም በዛ መልኩ ብትመገቡት የስኳር መጠናችሁ ላይ ያለውን ልዩነት ለውጥ አላችሁ ከሞከራችሁት ደግሞ እንዲሁ አስተያየታችሁን በኮመንት ላይ እንድታስቀምጡልኝ በዚህ አጋጣሚ ጠይቃለሁኝ እንግዲህ ስለ ጎመን ብዙ ተነጋገረን ተማማርን ስለሚሰጣቸው ጥቅሞች በውስጡ ስላሉት ንጥረ ነገሮች በምን መልኩ መመገብ እንደምንችል አየን በስተመጨረሻ ደግሞ ቅድም ያልኩትን ጎመንን ስንመገብ ማድረግ ያለብን ጥንቃቄ ዋናው ምንድን ነው ቅድም እንዳየነው ንጥረ ነገሮቹ ላይ በቫይታሚን ኬ በጣም ከፍ ያለ ነው ከቫይታሚን ኬ መጠኑ እና ኩባያ ጎመን ውስጥ ቢያንስ ቢያንስ ወደ አራት መቶ አስር በቀን ከሚያስፈልገን በላይ ስላለ የደም መርጋት መድኃኒት ደም እንዳይረጋ የሚያደርግ መድኃኒት የምትወስዱ ሰዎች የቫይታሚን ኬ መጠናችን በጣም መቆጣጠር ስላለብን እንግዲህ ጎመን አመጋገባችንም ከሀኪሞቻችን ጋር ተነጋግረን ሳይበዛ መሆን ስላለበት እንግዲህ ጎመንን በላ ማድረግ ያለብን ጥንቃቄ እሱ ብቻ ነው ሌላውን በደም መብላት እንችላለን ነገር ግን ደም እንዳይረጋ መድኃኒት የምንወስድ ሰዎች ያንን ጥንቃቄ በማድረግ በመጠኑ መመገብ እንችላለን ማለት ነው እስከ ትምህርቱ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁኝ ቻናላችንን ሰብስክራይብ በማድረግ ቤተሰብ ሆኑ እንደዚሁም ደግሞ በተለያዩ ሶሻል ሚዲያዎች ጋር ከኛ ጋር ኮኔክት ያድርጉ በተለይ ደግሞ ትምህርቱን ቀጥታ ሶሻል ሚዲያዎቹም ላይ ስለሚጫሉ እዛም እንዲያገኙ ጥያቄም ሲኖሮት ደግሞ በቀጥታ ሶሻል ሚዲያ ላይ እንዲጠይቁ በኢንስታግራምም በፌስቡክም ኮኔክት ያድርጉ ከእኛ ጋር ላለሁኝ እስከ ትምህርቱ መጨረሻ በድጋሚ አብራችሁ ስለቆያችሁ አመሰግናለሁ በቀጣዩ ደግሞ ሳምንት በተለየ ትምህርት ወደ እናንተ መጣለሁኝ እስከዛው ድረስ መልካም ና የተባረከ ጊዜ ሆነላችሁ